በቤንሻንጉል ጉሙዝ ክልል የኮሮና ቫይረስን ለመመርመር የሚያስችል ላብራቶሪ ተመርቆ ስራ ጀመረ። ላብራቶሪው በክልሉ የቫይረሱን ስርጭት ለመከላከል የሚደረገውን ጥረት እንደሚያግዝ የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን አስታውቋል። ርዕሰ መስተዳድር አሻድሊ ሀሰን የክልሉ ከፍተኛ የስራ ኃላፊዎች በተገኙበት ክልላዊ የኮሮና ቫይረስ መመርመሪያ ማሽኑን መርቀው በይፋ ስራ አስጀምሯል። በዚሁ ጊዜ ርዕሰ መስተዳድሩ እንዳሉት በክልሉ እስካሁን ቫይረሱን የመከላከል ስራዎች በተጠናከረ መልኩ እየተሰሩ ቢሆንም የመመርመሪያ ማሽን ባለመኖሩ ናሙናዎችን ወደ ባህር ዳርና አዲስ አበባ በመላክ ምርመራ ሲደረግ እንደነበረ ገልጸው የክልሉ መንግስት ከጤና ጥበቃ ሚኒስቴርና ከወለጋ ዩኒቨርሲቲ እንዲሁም በመተባበር በክልሉ የመመርመሪያ ላብራቶሪ መቋቋሙን ተናግረዋል። ባለፉት ጊዜያት እንደ ቤንሻንጉል ጉሙዝ ክልል ስንወስደው የተለያዩ ሳምፕሎች ወደ አዲስ አበባና በመተከል በኩል ደግሞ ወደ ባህር ዳር ስንልክ የነበረበት ጊዜ ነው የነበረው። ይሄ ራሱ የቻለ ችግር የነበረበት ነው። ምክንያቱም አቅራቢያ ሳይኖር ሲቀር የሚወስደው ጊዜ አለ፣ የተለያዩ ችግሮች የሚፈጥር ስለሆነ አሁን ክልሉ መንግስት ከፌዴራል ጤና ጥበቃ ሚኒስቴርና ከሚመለከታቸው ባለድርሻ አካላት ጋር ባደረግነው ርብርብ ነው ዛሬ በክልላችን በሪጅናል ላብራቶሪ ማዕከል የኮቪድ-19 መመርመሪያ ማሽን ዛሬ ለምርመራ በቁ የመመርመሪያ ላብራቶሪው በክልሉ የምርመራ ሂደትን በማፋጠን በርካታ ናሙናዎችን ለመውሰድ የሚያስችል በመሆኑ በክልሉ እየተደረገ ያለውን ቫይረሱን የመከላከል ስራ እንደሚያግዝ የገለጹት ርዕሰ መስተዳድሩ በቀጣይም ላብራቶሪውን በማሳደግ ሌሎች አገልግሎቶችን እንዲሰጥ ይደረጋል ብለዋል። ይሄ ማሽን ለክልሉ ትልቅ እምርታ ነው ተደርጎ ይወሰዳል። ምክንያቱም ማሽኑ ለኮቪድ-19 ብቻ አይደለም ለሌሎችም በሽታዎችም ጭምር የመመርመር አቅም ያለው ማሽን ስለሆነ ይሄም ላብራቶሪያችን ማዕከል ወደ ኢንስቲትዩት ለማሳደግም ጭምር ክልሉ መንግስት ይሰራል ማለት ነው። ስለዚህ በዚህ አግባብ ፋይዳው በጣም ትልቅ ነው። ይሄም ክልሉ መንግስት ሌሎችን ባለድርሻ አካላት ማመስገን ይፈልጋል። በተለይ የወለጋ ዩኒቨርሲቲ ለይሄ ማሽንን የመተባበር እና ከሌሎች አካላት ጋር ተባብሮን የማሽን ለክልሉ እንዲሰጥ ያደረጉበት ሁኔታ አለ። ስለዚህ ለነዚህ አካላት በሙሉ ምስጋና ማቅረብ ፈልጋለሁ ማለት ነው። የክልሉ ጤና ቢሮ ኃላፊ ወይዘሮ ፍሬዮት አበበ በበኩላቸው ህብረተሰቡ ከቫይረሱን ለመታደግ የምርመራ ላብራቶሪው ምቹ ሁኔታ እንደሚፈጥር ገልጸው ለዚህ ስራ የህክምና ባለሙያዎች ሰልጥነው ወደ ስራ መግባታቸውንና ላብራቶሪውም በቀን እስከ 500 የሚደርሱ ሰዎችን ለመመርመር እንደሚያስችል ተናግረዋል። የሚታወቀው ይሄ ማሽን ስራ እንዲጀምር ባለሙያዎች አዲስ አበባ ሄዶ ስልጠና ወስዶ መጥተዋል። ማሽኑ በአንድ ጊዜ ከ92 በላይ ሰዎችን መመርመር ይችላል። ይሄ ማለት ለሁለት ሰዓት ለሶስት ሰዓት የሚቆይ ረዘም ያለ ፕሮሰስ አለው። እኛ ሳምፕሉ እስካገኘን ድረስ በቀን ብዙ ቁጥር እስከ 400-500 መመርመር የሚችል አቅም አለው የሰው ኃይሉን ጨምረንና ትልቁ ከኛ የሚጠበቀው በደንብ ምልክቱ ያለባቸው ሰዎችን በቤት ለቤት አሰሳችን በተለያዩ በጥቆማ በመረጃ መመርመር የምችልበትን አቅም መፍጠር ነው። ሳምፕል ማቅረብ ነው ከኛ የሚጠበቀው። ከዚህም ባለፈ ደግሞ ህብረተሰቡ በቀላሉ ራሱን የሚጠራጠር ከሆነ ምልክቱ ከታየበት በቀላሉ ሳምፕሉን ሰጠው እዚሁ ራሱን በቤቱም ቢሆን ራሱን ለይቶ አቆይቶ ውጤቱን ማየት የሚችልበት አለና ከዚህ በኋላ አዲስ አበባ እስከሚሄድ ኳራንቲን ቆዩ ምናምን የምንለው የለም። ህብረተሰቡም ይሄ እንዲያቅም ፈልጎ